ምንም ፋይዳ የለውም አዲስ አበባ የኔ ነች አንተ ነች እሱ ነች የሚለውን ማስቀመጥና በዛ ላይ ጦር ተማዞ ተጣልቶ ማን ደረጃ ላይ መድረስ ነርስ እስከ ደም እስከ ማፍሰስ ወይም ደግሞ እስከ መቃቀር ድረስ የሚያደርስ ችግር መሆን የለበትም። አዲስ አበባ በመሰረቱ የሁሉም ኢትዮጵያዊ ነው። የፖለቲካ ተሳታፊዎች ፖለቲከኞች መሆን መቻል አለባቸው የሚል አስተሳሰብ አለኛ። ህዝቡ ግን እነዚህን ሰልችቶታል። እውነት ለመናገር ከሆነ ፖለቲከኞች የኛ ሀገር ፖለቲከኞች ከአንድ የፖለቲካ ፓርቲ ሌላ ፖለቲካ ፓርቲ ከአንደኛው አንደኛውን አፍርሶ ሌላ መገንባት ያኛውን ትቶ ደግሞ ወደ ሌላ ጋር የሚሄድ ከፓርቲ ድርጅት ጋር በመያያዝ ነው እንጂ አይዲዮሎጂ ላይ የተመሰረተ ወይም ደግሞ ፕሮግራም ላይ የተመሰረተ አቋም ብዙ የለም። ኦሮሚያ እየጀመረ ያለው አለ ይሄ ክልሌ ስለሆነ በክልሌ ውስጥ ስላለ ማንኛውም ወንጀልም ሆነ የህግ ጉዳይ በክልሌ ፍትህ በክልሌ ፍርድ መስሪያ ቤት መታየት አለበት የሚለው አካሄድ አስቀድም ለምሳሌ የአድዋን ድል ያስገኘ አንድ ብሔር አይደለም አንድ ሰው አይደለም ወይም ደግሞ የተወሰኑ መሪዎች አይደለም የተወሰኑ ሰዎችም አይደለም ጠቅላላ ኢትዮጵያዊ ከየቦታው ከደቡብ ከሰሜን ከምስራቅ ከምዕራብ ተሰባስቦ ህይወቱን የሰጠበት ነው። በጣም ነው ማመሰግነው አቶ ክብሩ። እስቲ ያው በመጀመሪያ ለቃለ መጠይቅ ፈቃደኛ ስለሆኑኝ በጣም ከልብ ነው ማመሰግነው። በእኛ ቴሌቪዥን ተመልካቾችና በዩቲዩባችንም በቴሌቪዥንም በኢትዮሳት ላይ ለሚከታተሉን ቤተሰቦች በጣም ከልብ ነው ማመሰግነው። እሺ ቆይታችንን በተለይ ደግሞ በንግድና ዘርፍ ማህበራት ባሁን አጠራር በቀድሞ የኢትዮጵያ ንግድ ምክር ቤት እየተባለ በሚጠራው በኢትዮጵያም በአዲስ አበባም በአፍሪካም በቦርድነት በፕሬዝዳንትነት የመሩበት ጊዜ ነበርና ቆይታችንን እንደ መንደርደሪያ ከዛ ስንጀምር እንዴት ነበር ቆይቶት የፕሬዝዳንትነት የቦርድ ሰብሳቢነት ምን ይመስል ነበር? እስቲ እንግዲህ እኔ የዛሬ 20 አመት ይሆናል በትክክል እንኳን ጊዜውንም አሁን ማስቀመጥ ባልችልም ረጅም ጊዜ አልፎታል። የአዲስ አበባ ንግድ ምክር ቤት እንደዚሁም የኢትዮጵያ ንግድ ምክር ቤት የቦርድ ፕሬዝዳንት ሆኜ አገልግያለሁ። ብዙ ጊዜ የቦርድ ፕሬዝዳንት ሆኖ የሚያገለግል በመሰረቱ ብዙ ስሙ አይጠራም የሚጠራው ስራ አስፈጻሚ ሆኖ እንዳጋጣሚ ሆነና በወቅቱ የንግድ ምክር ቤት አሰራሩ የፕሬዝዳንቱን ድምጽ ሊያሰማ በሚችል መልኩ የሚንቀሳቀስ ስለሆነ ነው እንግዲህ ከፍ ያለ ተሰሚነት ያገኘሁት ብዬም ቆጥረው። ዞሮ ዞሮ የአዲስ አበባ ንግድ ምክር ቤት ቦርድ ፕሬዝዳንት ሲሆን አብረውኝ ወደ 7-8 የሚሆኑ የቦርድ አባላት ነበሩ። እነዚህ የቦርድ አባላት በወቅቱ ከፍተኛ ንግድ አንቀሳቃሽ የነበሩ ናቸው። አብዛኛው ትልልቅ ድርጅቶችን ብዙ ልምድ ያላቸው ሰዎች በመሆናቸው ለፕሬዝዳንቱ ከፍተኛ ድጋፍ ያመጡ የቦርድ አባላት ነበሩ ማለት እንችላለን። የሌሎች የክልል ንግድ ምክር ቤቶች ፕሬዝዳንቶች አንድ ላይ ተሰባስበው በዛ ቦርዱ ላይ ተሳታፊ ሆነው የሚሰሩ ናቸው። እንግዲህ ሁለቱ የተለያየ ባህሪያት አለ። አንደኛው የኢትዮጵያ ማለት ነው በተለይ የሚያተኩረው የንግድ ምክር ቤቶች አሰራር ላይ ጥንካሬያቸውን ለማሳደግ ወይም ደግሞ ያላቸውን ችግር ለመፍታት የሚንቀሳቀስ ከመንግስትም ጋር ሊሆን ይችላል ለማቀራረብ የሚሞክር ሲሆን የአዲስ አበባው ደግሞ በተለይ የአዲስ አበባ ውስጥ ያሉ የንግድ ድርጅቶችም ሆነ ባለቤቶች ያላቸውን ችግር ያላቸውን ፍላጎት ሐሳብ የሚወያዩበት መድረክ መፍጠር ነው። ይሄ እንግዲህ መድረክ በስልጠናም በስብሰባም እንደዚሁም ደግሞ ትሬድ የኤግዚቢሽን ትሬድ በማዘጋጀትም የውጭ ግንኙነትን በማስፋት ጉብኝት በማካሄድ ከውጭም የሚመጡትን እንግዶች በማስተዋወቅ ላይ የተመሰረተ ነው እና በወቅቱ አዲስ አበባ ንግድ ምክር ቤት ሆኜ ሳገለግል ከዚህ በፊት የነበሩና ተዳክመው ወይም ደግሞ ያልቀጠሉ ስራዎች ነበሩ። ለምሳሌ ጋዜጣውን በሚመለከት የአዲስ አበባ ንግድ ምክር ቤት የራሱ ጋዜጣ ነበረው። የኢትዮጵያ ንግድ ምክር ቤት በነገራችን ላይ በዛም ወቅት የራሱ ጋዜጣ ነበረው። እንዲኖረው
ተዘጋጅቶ እንዲሰራም ብዙ ተለፍቶ ነው ዘጋይ ተደረሰው። አንዳንድ በወቅቱ ተሰሩ ተብለው ሊነገርላቸው የሚገባቸው ጉዳዮች ለምሳሌ የአርቢትሬሽን ወይም ደግሞ የግልግል ተቋሙን ማስቀመጥ አንድ ነው። የሬዲዮ ፕሮግራም የንግድ ሬዲዮ ፕሮግራም የተባለውን በዛን ጊዜ ነው የተጀመረው እና ደግሞ የተለያዩ መጽሔቶችም የሚወጡበት ሁኔታ ነበር የተፈጠረው። እንግዲህ እኔ እዛ ቆየሁት 2 ዓመት ተኩል ነው። እንደውም ለኢትዮጵያ ንግድ ምክር ቤት ከስራም ስለአባረሩኝ መሆን ይሁን ስለለቀቁ እዛ 1 ዓመት ተኩል ነው ያገለገልኩት ማለት ይቻላል። ብዙ ለረጅም ጊዜ ያገለገልኩ መስሎ ስለሚታይ ከመንግስት ጋር ያለመግባባት ተፈጥሮ ነው ሁኔታዎች ትክክል ስላልሆኑ፣ በተለይ ደግሞ ለንግድ ህብረተሰቡ ስራውን በትክክል እንዲሰራ እና ያው ንግዱንም እንዲያንቀሳቅስ ከመንግስት ጋር ያለው ግንኙነት መጠናከር የነበረበት ነው። እኔ የመንግስትን ግንኙነት ማበላሽ መስሎ ከታየኝ መልቀቅ እንዳለብኝ ስለገባኝ በዛ መልኩ ነው እንግዲህ ከሁለቱም አንደኛው ያው በምርጫ ራሴን እንደገና ባለማቅረብ፣ ሁለተኛው ደግሞ ከስራ በመልቀቅ የተሰናበትኩት ማለት ይችላል። በአፍሪካ ደረጃስ በፕሬዝዳንትነት ይመሩ ነበርና ቆይታውት ምን ይመስል ነበር? ከዛውም ጋር ያያይዘው የኢኒሼቲቭ አፍሪካንም የተወሰነ ነገር ቢሉ ደስ ይለኛል። በአፍሪካ ደረጃ እንግዲህ ከተቋቋመ በኋላ ነው የመጣሁት። የመጣሁትም በፕሬዝዳንትነት ሳይሆን በስራ አስፈጻሚነት ነው የመጣሁት። ማገለግለውም በነፃ ነው። እስካሁን 5 ዓመት ሳገለግል ቆይቻለሁ። እንግዲህ የአፍሪካ ንግድ ምክር ቤት ጠቅላላ የአፍሪካን ምክር ቤቶች ፕሬዚደንቶችን በጠቅላላ ጉባኤ የሚያሰባስብ ነው። ዋናው ስራው በተለይ አሁን የዚህ የአፍሪካ ንግድ ቀጠና የተፈረመበት እና ስራ ላይ የዋለበት ወቅት እንደመሆኑ መጠን ነጋዴዎች በየአገሩ በየአፍሪካ ሀገራት ያሉ ነጋዴዎች ስራቸውን ሊያስፋፉ በሚችሉበት መልኩና በተለይ ደግሞ ከቀጠናው ጋር ሊጠቀሙ የሚችሉትን ጥቅማ ጥቅሞች ሊያገኙ የሚችሉትን ለማመቻቸት፣ ለመርዳት፣ ለማሳወቅ እንደዚሁም ደግሞ እርስ በርሱ የአፍሪካ ነጋዴ ሊገናኝ የሚችልበትን ሁኔታዎች በማመቻቸት ላይ የሚሰራ ድርጅት ነው። እንግዲህ ወደ 5 ዓመት ሆኖናል እዛ ስራ ላይ ስናተኩር። መልካም። ወደኋላ ልመልሶትና በወቅቱ የአዲስ አበባ ንግድ ምክር ቤት ይባል በነበረው በአሁኑ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በነበሩት ቆይታ ጊዜ ብዙዎች አንድ መሪ ቃል ነበረች ይቻላል የምትል ከአትሌት ኃይሌ ገብረስላሴ ጋር አብራ የምትነሳ ብዙዎች የአትሌት ኃይሌ ገብረስላሴ ቃል ተመስላቸው ነበር። እኔ ባለኝ መረጃ ግን የዛች ቃል ባለቤት ወይም የዛች መሪ ቃል ባለቤት አቶ ክቡር ገና ናቸው የምትል ነገር አለች። ይሄ ቃል ህብረተሰቡ ዘንድም ገብቶ በጣም ተጽዕኖ መፍጠር ይችላልና የዚህች ቃል ባለቤት ፈጣሪ ማን ነው? አክራካሪ ነው አይደል? እንግዲህ ወጥ ለካይሊ ጋር መወዳደር አይቻልም በዚህ ጉዳይ ላይ። ለነገሩ ኃይሌ የጋበዝኩት ይህንን ለመስራት የጋበዝኩት እኔ ነኝ። ኃይሌ ደግሞ ፈቃደኛ ሆኖ ያለምንም ክፍያ ነው ይህንን ፖስተር እንድንሰራ ይፈቀደልን፣ ማለፉን ትክክለኛ ሆነው ፎቶግራፍ ለመስራት። ከዛ በኋላ እንደሚታወቀው ያ ትልቁ ፖስተር ፖስታ ቤት አካባቢ ተለጥፎ በወቅቱ በተለጠፈ በማግስቱ ነው ኃይሌ የሲድኒን 10,000 ሜትር ያሸነፈ። ስለዚህ ሁሉ ነገር ተገጣጠመ እና የኃይሌ ነው ቢባልም አይደንቅም። ኃይሌም ብዙ ጊዜ ይመስለኛል እንደሰማሁት አይ ኧረን የጀመረው ክቡር ነው እያለ መናገሩንም ማስተባበሉንም ሰምቻለሁ። ዞሮ ዞሮ ዋናው ምክንያት ያው ይቻላል ለቀን ወደፊት ለማሰብ የሚያስችል የማይቻለውን ራሱ ኃይሌ እንዳልኩት እዛ ደረጃ የደረሰው በይቻላል በሚል መርሆ ስለተንቀሳቀሰ ነው ብዬ ነው የምገምተው። ብዙዎቹም በዓለማችን ትላልቅ የምንላቸው ሰዎች ሳይንቲስቶችም ይሁኑ አስተማሪዎችም ይሁኑ መሐንዲሶችም ይሁኑ የተለያየ ዘርፍ የሚሰሩ ሰዎች በሙሉ ትልቅ ውጤት ያመጡት በይቻላል በሚል መርሆ ካልሆነ በሌላ እንዴት ሊሆን ይችላል? ስለዚህ ይቻላል የሚለው መርሆ ብዙ ኢትዮጵያውያን እንዲያስቡና ራሳቸውንም እንዲለውጡ ያደረገ መርሆ ሆኖ ለረጅም ጊዜ ሰው ሳይረሳው የቀረ አባ
አባባል ነው ብዬ መገመት ይችላል። መልካም። አሁን ደግሞ እስቲ ሰሞነኛ ወደ ሆነው ጉዳይ እንምጣ። አቶ ክቡር እንግዲህ ከዚህ በፊት በፖለቲካ ደረጃ ምንም የሚታወቁበት መንገድ አልነበረም። የትኛውን ፓርቲ አባል አልነበሩም። የሚደግፉትን ፓርቲ የትኛው እንደሆነ ምንም አይነት ግንዛቤ ሰው አልነበረውም እና ድንገት ወደ ኢዜማ ሲቀላቀሉ ብዙዎችን አስደንግጧል፣ የቅርብ ሰዎችንም ጨምር ማለት ነው። በፖለቲካ ስለማይታወቁ ወደ ኢዜማ እንዴት ነው ሊገቡ የቻሉበት ምክንያት? ከገቡ በኋላስ ኢዜማን እንዴት አገኙት? እስቲ ንግሪ መዝለል ያስፈልጋል አንድ ቦታ ላይ ብዬ ነው። ለሁሉም ሰው ላይሆን ይችላል። ይሄን ቀደም እንዳሉት ብዙ የቅርብ ጓደኞችም የሚያውቁኝ ሰዎች ሬሶ የዛው ነበረበት ቢቀር ይሻላል፣ እዚህ ውስጥ አይችልም፣ እዚህ ውስጥ ገብቶ የበለጠ ተበሳጭቶ ይወጣል የሚል ብዙ አይነት አስተያየቶች አሉ። በዛ መልኩ የተቀመጡ ማለት ነው። አሁንም ችግሩ እንደነው የፖለቲካ ተሳታፊዎች ፖለቲከኞች መሆን መቻል አለባቸው የሚል አስተሳሰብ አለኝ። ህዝቡ ግን እነዚህን ሰልችቶታል። እውነት ለመናገር ከሆነ ፖለቲከኞች የኛ ሀገር ፖለቲከኞች ካንድ የፖለቲካ ፓርቲ ሌላ ፖለቲካ ፓርቲ ካንደኛው አንደኛውን አፍርሶ ሌላ መገንባት ያኛውን ትቶ ደሞ ወደ ሌላ ጋር የሚሄድ ከፓርቲ ድርጅት ጋር በመያያዝ ነው እንጂ አይዲዮሎጂ ላይ የተመሰረተ ወይም ደሞ ፕሮግራም ላይ የተመሰረተ አቋም ብዙ የለም። ስለዚህ ለዚህም ነው እዚህም ሀገር ብቻ ሳይሆን በዓለም አካባቢ የምናየው ፖለቲካን የመጥላት ፖለቲከኞችን ያለማቅረብ የሚታየው በዚህ ምክንያት ይመስለኛል። ስለዚህ አዲስ ሰው ሲመጣ ድንገት በአዲስ መልክ ሁኔታውን ይመለከተዋል ከሚልና ሲጠይቁኝም እምለው እኔ ላንቺ ነው የገባሁት፣ እኔ ላንተ ነው የገባሁት። ምክንያቱም ብዙዎቻችን የፖለቲካውን ዓለም ለፖለቲከኞች በመተዋችን ብዙ ነገር ሲበላሽ እየተበላሸም ለመመለስ እስከሚያቀተን ድረስ እየኖርን ነው። እና ደግሞ በተለይ ፖለቲካ የአንድ ሀገር ህልውና ጋር የተያያዘ ነው። በተለይ ፖለቲካ በግድ ያስፈልጋል አንድን ሀገር ለመምራት። ያለ ፖለቲካ ድርጅት መምራት አይቻልም። ብዙ ሀንሳቦች የሚንሸራሸሩበት፣ ብዙ ትምህርት የሚገኝበት እንደመሆኑ መጠን እነዚህ የፖለቲካ ድርጅቶችን ለፖለቲከኞች ብቻ በመተው የኢትዮጵያ ህዝብ በጣም በጣም ከፍተኛ ስህተት እየሰራ ነው የሚል እምነት አለኝ። በተለይ አቅም ያለው ሀሳብ ያለው የመስራት ፍላጎት ያለው ዝም ብሎ ቁጭ ብሎ የበይ ተመልካች የሆነበት ዓለም እንደማያዋጣ ለመግለጽ ነው። እንግዲህ ወጣው አሉ ወጣውም በኋላ ምን ነገር ይሆናል። ግን እኔ ምን ላለው የህዝብ ድጋፍ እስካለ ድረስ የህዝብ እርዳታ እስካለ ድረስ ይሄ የጀመርኩት ስራ ውጤት ያመጣል ብዬ ነው የምገምት። ካላወጣም ደግሞ እንደገና ተመልሼ ድሮ ቦታ መለሳለሁ። ግን እንዲያዋጣ ለእኔ አዋጣ ምለው ሌሎችም እንደኔ ፓርቲ ውስጥ ወይም ደግሞ ፖለቲካ ውስጥ ገብተው የማያውቁ ነገር ግን ፍላጎትና ችሎታ ያላቸውን የሚስብ ከሆነ ትልቅ ትልቅ አስተዋጽኦ አድርጌያለሁ ብዬ ነው የምገምተው። ኢዜማ እንዴት አገኙት? እስቲ ከገቡ በኋላ ኢዜማ እንግዲህ የመጀመሪያው ፓርቲው ጽህፈት ቤት ሲሄድ እሱ ይመስለኛል የመጀመሪያው እይታ የነበረኝ። ወጣት ብቻ ነው ያየሁት። ማለት በሚገርም ሁኔታ አንዳንዱ እድሜው ከ25 የሞላም አልመሰለኝም። እዛ ቢሮ ውስጥ ማለት ሰፊ ቢሮ ነው የነበራቸው። እዛ ቢሮ ውስጥ እንደ 60 ሰው ቢኖር እላለሁ 55ቱ በዛ አሁን እድሜ ክልል ውስጥ ያሉ ከ25 እስከ 34 ያሉ ይሆናሉ። ይሄ ራሱ በአንድ በኩል ተስፋ የሚያሰጥ ነው። ምክንያቱም ፖለቲከኞች የወደፊት ፖለቲከኞች እየመጡ ወጣቶች እየገቡበት እየተማሩበትና ሀገርን ለመምራት የሚደርሱበት መንገድ ላይ መሆናቸውን ያሳያል። ከዛ ውጭ እንግዲህ የፖለቲካ አስተሳሰቡ እንዴት ነው የሚለው ነው። የፖለቲካ አስተሳሰቡ በአብዛኛው እኔን የሳበኝ ሶስት ዋና ዋና ጉዳዮች አሉ። አንደኛው የፍትህ ጉዳይ ነው። ያ የፍትህ ጉዳይ በተለይ በህብረተሰባዊ ፍትህ ሊኖር በሚችልበት መልኩ የሚንቀሳቀስ ድርጅት ነው። ይሄ ማለት ብዙ ስራ ይጠብቀዋል ማለት ነው። ምክንያቱም የግለሰቡ ፍትህ ብቻ ሳይሆን የህብረተሰቡ ፍትህ አብሮ መታየት ስላለበት ፍትህ የምንለው
ከልማት አንጻርም ሊሆን ይችላል፣ ከትምህርት አንጻር ሊሆን ይችላል፣ ከጤና አንጻር ሊሆን ይችላል። እነዚህን ለማሟላት የሚሰራ ድርጅት ሆኖ ስለቀረበ በሁለተኛ ደረጃ ኢኮኖሚን በሚመለከት በተለይ ተወዳዳሪ የሆነ የኢኮኖሚ ስርዓት እንዲኖር እንግዲህ ልብ ካሉ የነጻ ገበያ አላልኩም ተወዳዳሪ፣ ምክንያቱም ነጻ ገበያ የጉልበተኛ መናኸሪያ ነው። ላለፉ ልቀን አቅም ያለው ያሸንፋል፣ አቅም የሌለው ይሸነፋል፣ በገበያ ህግ መሰረት ማለት ነው። ስለዚህ ነገር ግን ለመንግስትም ከፍተኛ ሚና ሊጫወት በሚችልበት መልኩ የሚንቀሳቀስ እንደሆነም ይገልጻል። በሶስተኛ እና ዋንኛውም ደግሞ ልንለው እንችላለን የዜግነት ፖለቲካ ማለት የኢትዮጵያዊነትን ያስቀደመ በመሆኑ እነዚህ ሶስት ዋና ዋና አላማዎቹ ስበውኝ ነው እንግዲህ ወደ ኢዜማ የገባሁት ማለት እችላለሁ። እስቲ በተለይ ደግሞ በጣም ከሳቡት ነገር ውስጥ አንዱ ኢትዮጵያዊነት ላይ ነው። ኢትዮጵያዊነትን እንዴት ይገልጹታል? ኢትዮጵያዊነት ማለት ለርሶ ምንድን ነው የሚሰጡት ስሜት? እንግዲህ ምንድን ነው ኢትዮጵያዊነት? በምርጫ አይደለም ማለት አንድ ሰው ኢትዮጵያዊ ወይም አሜሪካዊ ልሁን ወይም ደግሞ ኬንያዊ ልሁን የሚለው ግን ከተኮነ በኋላ ኢትዮጵያዊ አንድ ሰው አንድ ኢትዮጵያዊ ብቻ አይደለም፣ ህብረተሰቡ በሙሉ ነው ኢትዮጵያዊ። እዛ ህብረተሰብ ውስጥ ያለው ኢትዮጵያዊ ለኑሮውም ሆነ ለአካባቢው ባለቤት ሆኖ የሚንከባከብ አንዱ ሲጎዳ ዝም ብሎ የማያይ ሁሉም እንዲያድግ ተባብሮ በህብረት የሚሰራ ኃይል ነው። እንደውም የአድዋ በዓል እየመጣ ስለሆነ አድዋ እንደውም ትልቁ መገለጫ ነው የሚል እምነት አለኝ። ምክንያቱም አድዋ እንደ ትልቅ ድልነቱ በወቅቱ ማለት ነው የአድዋን ድል ያስገኘ አንድ ብሔር አይደለም፣ አንድ ሰው አይደለም፣ ወይም ደግሞ የተወሰኑ መሪዎች አይደሉም፣ የተወሰኑ ሰዎችም አይደሉም። ጠቅላላ ኢትዮጵያዊ ከየቦታው ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ ተሰባስቦ ህይወቱን የሰጠበት ነው። ያ ነው ኢትዮጵያዊነት ለኔ። ኢትዮጵያዊነት ለኔ ታሪክ ያለው በታሪኩ የሚኮራ እንግዲህ ታሪኩ አነጋጋሪም ሊሆን ይችላል፣ ግን ደህና ደህናውንም እንኳን ወስደን ማነጋግረውንም እንኳን ወስደን እዛ ላይ የተመሰረተውን ወደፊት ለመድገም ደግሞ በተሻለ ሁኔታ ለመድገም የሚዘጋጅ ጠንክሮ የሚሰራ ለመስራት ደግሞ አሁንም ጠንክሮ ለመስራት እየተዘጋጀ በአንዴ ሲሰበሰብ ይሄ ለኔ ኢትዮጵያዊ ነው፣ የኢትዮጵያዊነት መገለጫ ነው ብዬ ነው የማስቀምጠው። መልካም። ያው እንግዲህ ስለ ኢትዮጵያዊነት ስናነሳ የኢትዮጵያ ዋና ከተማ መዲናችን አዲስ አበባ ነች እና አዲስ አበባ ደግሞ ብዙ ጊዜ አጨቃጫቂ ነች። ለምንድን ነው አዲስ አበባ ከሌሎች ከተሞች በተሻለ ሁኔታ ዋና ከተማ ስለሆነች ብቻ አጨቃጫቂ የሆነችበት ምክንያት ምን ይመስሉታል? እስቲ በመሰረቱ አጨቃጫቂ ያደረገውም ህገ መንግስቱም ሊሆን ነው ብዬ ነው የምገምተው። ከመጀመሪያው አንደኛው የዚህ የልዩ ጥቅም ብሎ ያስቀመጠውና ያ ልዩ ጥቅም ምን እንደሆነ ያልተገለጠበት። ስለዚህ እንግዲህ አዲስ አበባ በፖለቲካ ምክንያት ከኢትዮጵያ ዋና ከተማነት የኦሮሚያም ዋና ከተማ እንድትሆን መደረጉ፣ ይህም በአንድ ሰው ትእዛዝ ነው የሆነ በአንድ ሰው ትእዛዝ። በዛ መልኩ ግን የአፍሪካን መዲና ልትሆን የምትችልበት ሆና የተቀመጠች ከተማ ነች። ስለዚህ ፈላጊው እንዳልኩት በዛ ይላል። ሁሉም የኔነች የሚለው አካሄድ አለ። ግን እሱ የኔነች የሚለው ከአስተያየት ማለት ነው ከሀሳባችን በሙሉ መጥፋት ያለበትና ማተኮር አለብን የምንላቸው የከተማዋ ዋና ዋና ነጥቦች ላይ መስራት ያለብን ይመስለኛል። ምንም ፋይዳ የለውም አዲስ አበባ የኔ ነች ያንተ ነች የእሱ ነች የሚለውን ማስቀመጥና በዛ ላይ ጦር ተማዞ ተጣልቶ ማየውን ደረጃ ላይ መድረስ ደም እስከ ማፍሰስ ወይም ደግሞ እስከ መቃቃር ድረስ የሚያደርስ ችግር መሆን የለበትም። አዲስ አበባ በመሰረቱ የሁሉም ኢትዮጵያዊ ናት። ሁሉም ኢትዮጵያዊ ስንል ከሁሉም ቅድም ካልኩት ከሰሜኑም ከደቡብም ከምስራቅም ከምዕራብም የመጣ የሚሰባሰብባት ኑሮውን የሚለውጥባት
ሀብቱን የሚያፈራባት ከተማ እንድትሆን ነው ማድረግ መቻል ያለብን። በአብዛኛው ያሁን የዓለምን እይታ ስንመለከት ከተሞች ከብሔራዊ ከተባለው አገር ጋር ሊወዳደር የሚችል አቅም ሊገነቡ ይችላሉ ማለት የኢትዮጵያ አዲስ አበባን ራሱ ከተማ አቅም ስንመለከት ከ30 እስከ 40 በመቶ የኢኮኖሚውን እንቅስቃሴ የምታሽከረክር ናት አዲስ አበባ። ስለዚህ ፈላጊው ብዙ ነው። ፈላጊው ግን እኔ ሳየው አብዛኛው ለልማት በአብዛኛው ለወደፊት ኢትዮጵያ ምን ልትሆን ትችላለች የሚል ፕሮጀክት ይዞ በአብዛኛው የወጣቶቻችንን ልጆቻችንን እንዴት አይነት እድል ሊፈጥር የሚችል ከተማ እናድርጋት የሚል ውይይት የለም። አብዛኛው ያለው ውይይት ከመሬት ጋር የተያያዘ ነው። ይህን ቀምቼ ይህን ወስጄ ይህን አባርሬ ይህን አፈናቅዬ በዚህ ደግሞ ሀገር አይገነባም እና መሞኘት የለብንም። ያንን የተበላሸ አስተያየት የተበላሸ አቀራረብ ይዞ እንደ ትልቅ ፖለቲከኛ ራስን ማስቀመጥ ያሳንሰናል እንጂ አያሳድገንም። መልካም። አሁን ላይ ባላት ሁኔታ አሁን ላይ ያለችው አዲስ አበባ አሁን ባላት አቋም የአፍሪካ መዲና መቀመጫነት ይገባታል ብለው ያስባሉ? ብዙዎች የሚያነሱት ሀሳብ አለ። አዲስ አበባ የበፊት ገጽቷን ብዙ ምልክቶቿን አጣለች። አዲስ አበባ ስትነሳ ከአዲስ አበባ ጋር ተያይዘው ይነሱ የነበሩ ብዙ ምልክቶች አሉ። ብዙ ታሪካዊ ቦታዎች እንደ ሙዚየም መሆን የነበረባቸው ሁላ የፈረረሱበት አጋጣሚ አለና ከነዛ ነገሮች አንጻር አሁን ባላት አቋም የአፍሪካ መዲናነት ይገባታል ብለው ያስባሉ? እንግዲህ ብዙ ነገሮች መታየት አለባቸው። አዲስ አበባ መዲና ለምን እንደተባለችም በፊት ከታሪኳ አንጻር በወቅቱ የነበረው መንግስት ደግሞ የአፍሪካን ነጻ ለማውጣት ከተጫወተው ሚና አንጻር ከመሪውም ደግሞ በወቅቱ ከነበራቸው በወቅቱ የነበሩት ቀዳማዊ ኃይለ ሥላሴ የነበራቸው ተቀባይነትም በዓለም ደረጃ ማለት ነው ተቀባይነትም እነዚህ ሁሉ ተጠቃለው ነው አዲስ አበባ የአፍሪካ የአፍሪካ ድርጅት ዋና መቀመጫ እንድትሆን የተወሰነው። በጣም ብዙ ፈላጊዎች አሉ ያንን ድርጅት ወደ እነሱ ጋር ለማምጣት የሚጥሩ በጣም በጣም ብዙ ድርጅቶች ብዙ አገሮች። ስለዚህ ሁሉ ቀን ውድድር ውስጥ እንዳለን መርሳት የለብንም። ያሳውሱ እንደሆነ ለምሳሌ የአፍሪካ ልማት ባንክ በአንድ ወቅት አይቮሪ ኮስት የሚባል ሀገር ውስጥ በአቢጃን ከተማ ነበር የተቀማጭነቱ እና አቢጃን በወቅቱ የፖለቲካ ትልቅ ፉክክርና ግጭት በመካሄዱ ከዛ ተነስቶ ወደ ቱኒዚያ እንዲሄድ ተደርጎ ነበር። እንግዲህ ምን ማለት ነው? ነቅቦ ሌላ ቦታ ለመውሰድ እንዲህ ከባድ አይደለም። ማለት እርግጥ ብዙ ንብረቶች ሊኖሩ ይችላሉ፣ ግን ያንን ሁሉ ከፍሎ ያንን ሁሉ እኔ ያደርገዋለሁ የሚል ብዙ ሀገራት አሉ ተዘጋጅተው የሚጠብቁ። ስለዚህ እንደውም አሁን ካለው የበለጠ ምን ማድረግ መቻል አለብን ነው። አንድ ምሳሌ ያለኝ አንድ እንደዚሁ በቅርብ የማቋንድ የአፍሪካ ህብረት ሰራተኛ ወደ 30 አመቱ አካባቢ ሲደርስ ነው ኢትዮጵያ ውስጥ የመጣው ለስራ ማለት ነው። ሲመጣ ከሚስቱ ጋር ነው የመጣው። የመጀመሪያ ልጃቸውን ይወልዳሉ። የመጀመሪያ ልጃቸው 12ኛ ክፍል ጨርሶ ኮሌጅ ወደ ውጭ ሄዶ ሲመለስ እዚሁ ኢትዮጵያ ውስጥ ነው የተመለሰው። ግን አባትየውም እና ቤተሰቡን ጡረታ እስከሚወጡ ሌላ 20 አመት ቆይተው ነው የሄዱት። በዛ ጊዜ ውስጥ አንድ ቤት ለመስራት ፈቃድ አላገኙ። አገራቸውን ከተው 40 አመታቸውን አገራቸውን እንደውም ማያውቁትም ኢትዮጵያን የበለጠ የሚያውቁት ግን ኢትዮጵያ የአፍሪካ ዋና ከተማ እንደመሆኗ እነዚህን ሰዎች ተቀብላ ኗሪ ለማድረግ አልቻለችም። እነዚህ ሁሉ ቀላል የሚመስሉ ጉዳዮች ሊስተካከሉ የሚገባቸው ናቸው። የበለጠ እንደውም እኛ የአፍሪካ ዋና ከተማነታችንን ለማጠናከር ሌላው ደግሞ የኛ ነው የኛ አይደለም ብለን እርስ በርሳችን የወንድማማችነት ጥልን በለው የምንጥል እሱ ደግሞ አይጠቅም።
እሱ ደግሞ የአፍሪካ መዲናነታችንን እንድንቀጥል ብዙ እድል አይሰጠንም። እንደውም ሌሎች ድርጅቶች ኢትዮጵያ ውስጥ መጥተው መስሪያ ቤታቸውን ለማስቀመጥ የሚፈልጉ ሁሉ ሊሸሹም ይችላሉ፣ ይሸሹም አሉ። ስለዚህ በዛ መልኩ ማየት መቻል አለብን ማለት ነው። መልካም። በየትኛው ዓለም ነው አንድ ከተማ ለአንድ ብሔር የባለቤትነት መብት ሊሰጥ የሚችልበት አጋጣሚ ያለው? ምናልባት የተለያዩ ሀገሮች ላይ የሚሄድ ልምድም ስላሉት ከህግም አንጻር ሲታይ አንድ ከተማ ለአንድ ብሔር ሊሰጥ የሚችልበት አጋጣሚ ያለ ብለው ያስባሉ? ለብሔር እንኳን ያለ ስለ ብሔር አይሰጥም፣ ግን ለክልል ሊሰጥ ይሆናል። አሉ እንደዚህ አይነት አንዳንድ ዋና ከተማዎች የክልሉም ማለት የጠቅላይ ግዛቱም ወይም ደግሞ የክፍለ ሀገሩም እንደሚባለው ያለፍንባቸው ቃላቶች ስለሆኑ ዋና ከተማውና የዋና ከተማውም ደግሞ የሀገሪቷም ዋና ከተማ የሚሆንበት ለምሳሌ እንደ ኒው ዴሊ ማለት እንችላለን፣ እንደ በርን ስዊትዘርላንድ መሄድ እንችላለን። ሌሎች ሀገሮችም ተመሳሳይነት ያለ ለምሳሌ እርግጠኛ አይደለም ሞስኩ እንደዛ አይነት አሰራር ሊኖረው ይችላል፣ ግን አሉ ለማለት ነው። እዚህ ብቻ አይደለም የሆነው ነገር። ግን የዋና ከተማ ቻርተር አለው። ሁሉም በቻርተሩ መሰረት ነው የሚተዳደሩት። በዛ ቻርተራቸው የሚሰጣቸው መብትና ግዴታዎችም አሉ። እነዛ መብትና ግዴታዎች መከበር መቻል አለባቸው። ነገር ግን ሁሉም ባለቤት ነኝ ባይ ከሆነ ሁሉም የባለቤትነቱን ጉልበት ማሳየት ከፈለገ ከተማዋ እንደ ከተማነቷ መቀጠል አችል። እንዲያውም አገር እንደሚጠፋ ሁሉ ከተማ እንዲያውም የመጥፋት እድሉ ከፍ ያለ ነው። አገር እኮ ሲጠፋ አይተናል። ሲሪያን አይተናል። የዛሬ 10 ዓመት ምን አይነት አገር እንደነበረና አሁን ምን አይነት አገር እንደሆነ እናቃለን። በአስር ዓመት ውስጥ ነው ይሁን። ስለዚህ እነዚህን ይህን አካሄድ አዲስ አካሄድ አይደለም። ሌሎች ሀገሮች የሚጠቀሙበት አካሄድም ነው። ነገር ግን ሌሎች አካሄድ የሚሄዱበት በመጣላት አይደለም። የኔ ነው ያንተ ነው። እኔ አሁን ኦሮሚያ እየጀመረ ያለው አለ። ይሄ ክልሌ ስለሆነ በክልሌ ውስጥ ስላለ ማንኛውም ወንጀልም ሆነ የህግ ጉዳይ በክልሌ ፍትህ በክልሌ ፍርድ መስሪያ ቤት መታየት አለበት የሚለው አካሄድ አያስኬድም ለምሳሌ። ስለዚህ ስርዓት የሌለው ዋና ከተማ እንዳትሆን መጠንቀቅ መቻል አለብን። መልካም። የአዲስ አበባ ችግር በተወላጆቿ አለመመራቷ ነው የሚባል ሀሳቦች ሲንሸራሸሩ እናያለን። እውነት የአዲስ አበባ ትልቁ ክፍተት የተፈጠረው የከተማዋ ተወላጅ ባልሆነ አመራሮች፣ ከንቲባዎች መመራቷ ነው ብለው ያስባሉ? እንግዲህ ተወላጅነቱ ብዙ ለውጥ ያመጣል ብዬ አልገምትም። ማለት ተወላጅም ሆኖ የከተማዋን አመራር ሊያበላሽ የሚችል ሊመጣ ይችላል። ተወላጅም ሳይሆን የከተማዋን አመራርና የከተማዋን የወደፊት እጣ ፈንታ ትልቅ ደረጃ ላይ ሊያደርስ የሚችልም ሊኖር ይችላል። ዋናው ግን የሚፈለገው ከተማ ውስጥ ተወላጅ ነው ወይም ደግሞ መጤ ነው የሚለው ሳይሆን ለከተማ የሚቆረቆር ሰው ነው ወይም የከተማው ሕዝብ ተቀባይነት ያለው ሰው ነው ወይም የከተማው ሕዝብ ፈልጎ ያስቀመጠው መሪ ነው ወይ ነው ትልቁ ችግር። እኮ አዲስ አበባ ከተማ ይህንን ጥያቄ የሚያነሳው ሕዝቡ ነዋሪው መርጦ ያመጣው መሪ ባለማየቱ ነው። ባለፉት በተለይ 10-15 ዓመታት የመጣው ሁል ቀን ከበላይ በተሾመ ከውጭ በመጣ ወይም ደግሞ ከላይ እንዲቀመጥ በተደረገ ግለሰብ ስለሆነ ያንን የመቀበል ችግር ነው ያለን እንጂ አዲስ አበባ ውስጥ ተወልዶ አዲስ አበባ ውስጥ ለረጅም ጊዜ ኖሮ አዲስ አበባን አውቋት ተቆርቁሮላት ህዝቡን ማነጋገር የሚችል ከህዝብ ሀሳብ መውሰድ የሚችልና ከተማዋን ወደ ትልቅ ደረጃ ማድረስ የሚችል ሰው ተመርጦ ቢመጣ የአዲስ አበባ ህዝብ ይቀበላል። አሁን እንግዲህ ወደ እርስዎ ደግሞ ስንመለስ ያው በኢዜማ በኩል እንግዲህ ለአዲስ አበባ ምክር ቤት ለመወዳደር ወይም ደግሞ ተፎካካሪ ለመሆን በእጩነት ቀርበዋል እና እርስዎ ሲመረጡ ምን በተለይ ደግሞ የስራ ፈጠራን ከማሳደግ አንጻር ለወጣቱ ስራን ከመፍጠር አንጻር ምን ለመስራት ያሰቡት ነገር አለ? እስቲ
ዘጋሮችኝ አንቺ ገና ብዙ ፈተና አለ። አዲስ አበባ ከተማ ከንቲባ ለመሆን ማለት ነው። በኢዜማው መመረጥ አንድ ነው፣ እሱን አልፌዋለሁ። ከዛ በኋላ ደግሞ በወረዳው መመረጥ ሁለተኛው ነው፣ እሱ ገና ነው። ከዛ በኋላ ደግሞ ተመርጦ የምክር ቤቱ ተገብቶ እዛ ደግሞ መመረጥ ሌላ ነገር ነው። ግን ለማንኛውም የአዲስ አበባ ቅድም የአዲስ አበባ ከንቲባም ሆነ መሪ ሊሰራ የሚገባቸው በእኔ አስተያየት ሶስት ነገሮች ወይም አራት ነገሮችን ላስቀምጥ። አንደኛ የነዋሪውን ኑሮ ማቃለል መቻል አለብን። አንደኛ ከኪራዩን ጀምሮ ባለቤትነት ሊያገኝ የሚችልበትን ነገሮች በሙሉ መስተካከል መቻል አለባቸው። አሁን ከአቅም በላይ ሆናለ ብዙዎቹ። አንደኛው እሱ ነው። ሁለተኛው ከስራ ወደ መኖሪያ ቤት የሚሄደውን የትራንስፖርት ችግር ልብ ብለው አይተውት ከሆነ ተስፋ የሚያስቆርጥ ነው። ሁለት ሶስት ሰዓት የሚቆዩ አሉ ትራንስፖርት ለማግኘት ሲሄዱ፣ ሁለት ሶስት ሰዓት። ይሄ ኑሮ ሊባል አይችልም መቼም። ይህንን ማስተካከል በግድ ያስፈልጋል። ሶስተኛው ደረጃ የስራ ለወጣቱ የስራ እድል መክፈት ነው። የወጣቱ ስራ እድል የሚከፈተው የከተማዋን የኢኮኖሚና የህብረተሰባዊ አቀማመጥን ብለው አካሄድ ስንለውጠው ነው። በተለይ ደግሞ አሁን ባለው የአካባቢ በተለይ መዛባት ምክንያት ሊደረጉ የሚገባቸው ስራዎች ላይ እንዴት ነው እነዚህን ወጣቶች የምናሳትፋቸው ነው። እንዴት አድርገን ነው እነዚህን ወጣቶች ለምሳሌ መንገድ ስራን ብንወስድ፣ የመንገድ ስራ ከመወሰዱ ጋር ተያይዞ የሚመጣው አካባቢን ለማስተካከል የሚደረገው ላይ እንዴት ነው የምናሳትፋቸው የሚለው ሶስተኛው ደረጃ ሶስተኛው ነጥብ ይሆናል። በአራተኛው ደረጃ የማስቀምጠው ይህን ከተማ እንኑርባት፣ እንሰቃይባት፣ እንጉላላባት አይደለም፣ እንኑርባት ማለት ከተማዋ ተቀባይ፣ ለነዋሪው የምታገለግል፣ ጤናው ሊታከም የሚችልበትን ሁኔታዎች ማመቻቸት፣ ለልጆቹ ትምህርት ቤት በቂ በሆነ መልኩ ለማስተማር በሚችሉ አስተማሪዎች ሊገለገሉባት የሚችሉትን ከተማ የደስታ የፍቅር የሰላም ከተማ መፍጠር ነው። አሸንፋለሁ ብለው ያስባሉ? እኔ እንኳን አልጠራጠርም። ብዙ ስለሆነች አንድ ቦታ ሲገባ ለማሸነፍ ነው የሚገባው። ከዛ በኋላ እንግዲህ ፊልሚያው ወይ አሸንፋል ወይ አሸንፍ። መልካም። በእኔ በኩል የነበሩኝን ሀሳቦች ጨርሻለሁ። አቶ ክቡር በጣም ነው የማመሰግነው፣ ፍቃደኛ ሆነው ከየኛ ቴሌቪዥን ቤተሰቦች ጋር ቆይታ ለማድረግ ፍቃደኝነቱን ስለሰጡ በጣም ነው የማመሰግነው። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እንደ መፍትሄ ሀሳብ ነው ብለው የሚያስቡት ነገር ካለ ብንቋጮ ደስ ይለኛል። ከምርጫው ጋር በተያያዘ መልእክት ለሁሉም የሚጠቅም መልእክት ነው። ይኸውም አንደኛ ይህን ምርጫ የተዋጣ ለማድረግ የህብረተሰቡ ተሳትፎ በጣም አስፈላጊ ነው። አሁን የምዝገባ ጊዜ አለ። በምዝገባ ማንኛውም ሰው ለመምረጥ መመዝገብ መቻል አለበት። ስለዚህ መመዝገብ እንዳይረሱ፣ ከዛ ደግሞ ጊዜው ሲደርስ መምረጡ እንዳይረሱ ብዬ ነው የምደምደው። እሺ፣ በጣም ነው የማመሰግነው።